አዲሱ ፈላስፋ ጽልመት በከበበው በጠማማ ህዝብ መሃል ከሰውነት በጎደለ እንደ በረሃ አበባ አንድ ጠቢብ ሰው በቀለ። ጓዳውን እልፍኙን ሁሉን አስተዋለ። ልባቸውን ቢመተረው በኑሯቸው አጮልቆ ሰው ለመሆን ያንሳል በባዶነት ተጠርንቆ። የእርምጃቸውን ጫፍ መድረሻውን ለካ ከዳናቸው ቅጂ ክብ ነው መንገዱ መራመድ አይደለም መመላለስ እንጂ። ይህ ሁሉ ምንድን ነው ህሊናው ጠየቀው። ለህሊና መጠይቅ ጥያቄውን ደግሞ መልስ አድርጎ መለሰው። እዚህም ቤት ቀይ ሆኖ እዛም ቤት ቀይ ሆኖ የሚቀባ ቀለሙ የቤቱ ባላባት ስለምን መረጠው ምንድን ነው ትርጉሙ? ለጓዳዋ መቤት ለምን አልሰለቸ ሁሌ ክብ እንጀራ? ለምን አልሞከረች በማዕዘን ማስፋት በሞላላ ጋግራ? የቤቱ ባላባት ስለምን መረጠው ምንድን ነው ትርጉሙ? ለጓዳዋ መቤት ለምን አልሰለቸ ሁሌ ክብ እንጀራ? ለምን አልሞከረች በማዕዘን ማስፋት በሞላላ ጋግራ? ለጉራማይሌ ሰው የሚደጋገም ሙሾ ተመሳሳይ ለቅሶ ለምን ነው ክብነት ኑሮ የተዳበለን መታከት ቀልሶ? ለአንዱ ብቻ ሲሳይ ምጽዋት በጋራ እጅም ተቆላልፎ ለምን ነው የሚጋረድ ያልታየን የማያይ ከሚታየው አልፎ? ምንድነው አንድነት አንድ የሚባል ነገር የህይወት ውበቱ ባልተመሳሰሉ ቀለማት ሲፈጠር ልዩነትን ገሎ አንድነት ስር መቅበር? ምንድነው አንድነት አንድ የሚባል ነገር የህይወት ውበቱ ባልተመሳሰሉ ቀለማት ሲፈጠር ልዩነቱን ገሎ አንድነት ስር መቅበር? በጥበብ ንፋሱ የእውቀት ጥላቸውን በብርሃን ገፎ የጥላቻ ሾፉን በፍቅር አቅም አልፎ ባርነት ክርፋቱን በነፃነት እጣን መዓዛ እያወደ የጭቆና ነድፎች በፍትህ ጅረቱ ሊያነፃ ወደደ። ከአደባባይ ወጥቶ ሰውነትን ሊሰብክ እውነቱን ሸክፎ እውነት ህይወት ሳለች መከራ መጋቷ ልቡን ታየው ገዝፎ። ነፍሱን አሳመመው የማፍቀር ችንካሩ ክርስቶስ ደሞዙ አሁን ጎመዘዘው የጠቢብ ሽልማት የሶቅራጠስ መርዙ። ትምህርቱ እውነት ነው መሞትን ባይፈራም የሚያምነውን ሳያውቅ ስህተትን ላመነ ጨልሞ ማየት ነው ከክር የቀጠነ። የማያውቁት እውነት ቀድሞም አልነበረም በሚል ትላንትና ዛሬን ለገደቡ እውነት ገለባ ነው የነፋስ ቀለቡ። መሞትን ባይፈራም ያውቃል ስለ ህዝቡ ያለፈ እንዲያከብሩ የዛሬ ውብ ጮራ ዛሬ እንዳይገባቸው ነገ ካላደሩ። ስለ ህዝቡ ያውቃል ከህልዎች ይልቅ የሙት ቃል ያደምጣል ከማወቁ ቆርሰው ከእውነት ወይኑ ቢቀምሱ ይወዳል። አይኖሩት አኗኗር መኖርም ይሰጋል ለጥልቅ እሱነቱ ትርጉማቸው ያጥራል። ከህይወቱ ውቅያኖስ ማዕበል ተንጋሎ ከሚሰጥም መንፈስ በተረፈ ስጋ ነፍስ ተነጥሎ ግዘፍ መንሳት ብቻ ህሉ እያሰኘ ሰውነት አድሎ በኑሯቸው ጥላ መጠለል አይወድም መሞቱን አወጀ። ኑሮውን ተራኪ ሞቱን የሚያሳምን ኑዛዜ አዘጋጀ። ህዝቡን አሰባስቦ በዙሪያው ከመረ ከከፍታ ቆሞ ከትምህርቱ በፊት ያነበው ጀመረ። እምነት አማኝ ጠልፎት ለከንቱነት ሌቱ እየተማገደ እውነቱን ጠፍቶት ከገበያ ቀርቦ እየተነገደ ሰው በራበው ምድር በተወላገደ አንድ ሰው ሰው ሊሆን ከሰው ተወለደ በሚል አጭር ሀሳብ ቃሉ እንደመደመ ጥያቄ መዘዘ ህዝቡ አጉረመረመ። ከእኛ በላይ እውነት ሰው መሆን የታለ? ሰድቦናል ዘልፎናል እኛን ነው ከንቱ ያለ። የትውልዱን ቦታ ስም ያልተናገረው በሀገሩ አይኮራም ቀዬውን ንቆ ነው። የእናት አባቱን ስም ለምን አልጠቀሰም? አይገጥምም ወገኑ ከእኛ ደም አይደለም በሚል ተነሳስተው ይወገር ፈክረው ድንጋይ ሲነድለው ያላስተዋለውን የሳተውን እውነት
ልቡናው ነገረው በሞቱ እንዲያምኑ ቃሉን እንዲያደምጡ ከሚታይ በላቀ ባልታየው እንዲኖር ሚታይ ህልውና የሚያዩትን ክደው ማየት አለባቸው በአይነ ልቡና ሳያዩ ቢያምኑ ከነፍሳቸው ዘልቀው መኖርን ቢለምዱ ኖርን የሚሉት ቀን መሞት እንደሆነ ቀድመው በተረዱ።